ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ የአማርኛ ሬስትፉል ኤፒአይ ለአንድሮይድ አፕሊኬሽን ቱቶሪያላችንን በመቀጠል ዛሬ የምናየው እንዴት አርገን የሰበሰብነውን ዳታ ባለፈው ቱቶሪያላችን ዳታቤዝ ላይ እንደምንጨምረው ይሆናል። ከዚህ በፊት ግን ማዘጋጀት ያለብን ነገሮች አሉ። ይህ ማለት እንዴት አርገን mysql ዳታቤዛችንን ከፒኤችፒ አፕሊኬሽናችን ጋር እንደምናገናኝ እናያለን። ከዛ በኋላ አንዳንድ የዳታቤዝ ኦፕሬሽኖች ወይም ኦፕሬሽን ፋንክሽኖች ክሬት እናደርጋለን። እነዚህን ካረግን በኋላ ነው ኮኔክት አድርገን ዳታችንን የምንጨምረው እና ባለፈው ወይም በሶስተኛው ቱቶሪያላችን እንዴት አድርገን ዳታቤዝ ክሬት እንደምናደርግ አይተናል። ይህንን የሚያደርግነው ፒኤችፒ ማይአድሚን ላይ ነው። እዚህ ጋር መተን ክሊክ ብናደርግ እና ክሬት ያደረግነውን ዳታቤዝ እና ቴብል ብናይ እንግዲህ ክሬት ያደረግነው ቴብል ይሄ ነው። አማርኛ አንድሮይድ ኤፒአይ v1 የሚል ነው። ይህም ቴብል የቴብሉ ስትራክቸር ይህን ይመስላል። አይዲ ያለው፣ ታይትል አለው፣ href፣ ኢሜጅ፣ ሎጎ፣ የሎጎ ሊንክ እና ቀንን ይወስዳል። እነዚህን ኢንፎርሜሽኖች ነው እዚህ ቴብል ላይ የምንጨምረው። ከዛ በፊት ግን እንዴት አድርገን ነው ከዚህ ዳታቤዝ ጋር ኮኔክት የምናደርገው የሚለውን እኔ ኮኔክት የምናደርገው የፒኤችፒ እና የማይኤስኪውኤል ክላስ ተጠቅመ ነው። ይህም ፒዲኦ ይባላል። ፒኤችፒ ዳታ ኦብጀክት ሴፍ በሆነ መንገድ ከማይኤስኪውኤል ጋር ኮኔክት ለማድረግ ይጠቅማል። ይህንን ማወቅ ከፈለጋችሁ ጉግል ላይ ፒኤችፒ ፒዲኦ ብለን ሰርች አድርገን ኢንፎርሜሽን ማግኘት እንችላለን። ግን ቀላል ነው። ቤዚክ የሆኑትን መንገዶች እናያለን። መጀመሪያ እንዴት አድርገን ኮኔክት እንደምናደርግ እኔ ይህን ለማድረግ ራሱን የቻለ ክላስ ክሬት እናደርጋለን። ይህንንም ክላስ ዳታቤዝ ብዬ ጠራዋለሁ። መጀመሪያ ፋይል ክሬት እናርግ፣ ዳታቤዝ እንበለው .php። ከዛ በኋላ ፋይል ክሬት ካደረግን በኋላ የፒኤችፒ ታግ ከፍተን ክላስ ክሬት እናደርጋለን። ክላሱንም ዳታቤዝ እንለዋለን ብያለሁ። ስለማይታይ ቢጫ ስለሆነ የኤዲተሩን ቲም ወይም ከለር ቀይረው ወደ ይህንን እንጠቀም ላሁን። ከዛ ይህንን ካደረግን በኋላ አንዳንድ ፕራይቬት ፊልዶች እንፈልጋለን። ፕራይቬት መጀመሪያ የዳታቤዙን ስም ሆስት እንበለው ወይም ሆስት ዳታቤዙን ሆስት የሚያደርገው ሰርቨር ሎካል ሆስት ነው። ከዛ በኋላ ፕራይቬት ይህንን ኮፒ እናርግና ፔስት እያደረግን የዳታቤዙ ስም ምንድን ነው? አምሃሪክ እንግዲህ እዚህ ጋር እንዳልነው አምሃሪክ አንድሮይድ ኤፒአይ v1 ነው። v1 ይህንን ስሙን እንቀይረው ዲቢ ኔም እንበለው። ቀጥለን ደግሞ የዩዘር ኔሙን ሩት ነው። እኔ ዳታቤዝ ላይ እናንተ ላይ የተለየ ሊሆን ይችላል፣ ግን ባይ ዲፎልት ሩት ነው። ዩዘር ኔም እንበለው። ከዛ በኋላ ደግሞ የፓስወርዱ እኔ ላይ ኤምፕቲ ነው፣ ምንም የለውም። እናንተ ላይ ፓስወርድ ሊኖር ይችላል። ከዛ ፕራይቬት ኮኔክሽን የሚል ፊልድ ያስፈልገኛል። ኮን ለበለው ስሙን። ከዛ ፋንክሽን ክሬት አደርጋለሁ። ፋንክሽን ኮኔክት የሚል ፋንክሽን ዳታቤዙን ኮኔክት የሚያደርገው የሚወስደው መጀመሪያ ኢኒሻላይዝ እናደርገው ይሄን ኮኔክት የሚለውን ፊልድ ኢኳልስ ናል። ይህን ካረግን በኋላ ትራይን ካች የሚል ብሎክ ክሬት ማድረግ አለብን። ካች እናርገው። ኦኬ እዚህ ውስጥ ነው ኮኔክሽንን የኮኔክሽን ኮድ የምንጽፈው እና this
ኮኔክት የሚለውን ፊልድ እንወስድና ኑ ፒዲዮ የሚባል ክላስ አለ PHP ላይ ይህንን ክላስ ተጠቅመን ነው ኮኔክት የምናደርገው። ይህንን ኢንፎርሜሽን ያገኘሁት እንዴት ኮኔክት እንደምናደርግ ከዚህ ነው። ይህንኑ ኮፒ ፔስት ማድረግ እንችላለን፣ ግን እኔ ታይፕ አድርገዋለሁ። ስለዚህ መጀመሪያ ምን ይወስዳል? የመጀመሪያው ፓራሜትር የዳታቤዙን ታይፕ ይፈልጋል። በዚህ ኬዝ mysql ነው። mysql ኮለም እንልና ሆስት ኢኳልስ እንልና ከዚህ ወጣ እንልና ዳት እናደርግና ኮንካተኔት ማለት ነው በፒኤችፒ this የሆስቱ ኔም ሎካል ሆስት ነው። ስለዚህ this host ይህንን ቫሪያብል እንሰጠዋለን ይህን ማለት ነው። ከዛ አሁንም ኮንካተኔት እናደርግና ኮሎን ሲንግል ኮሎን እናደርግና ክሎዝ እናደርገዋለን። ከዛ አሁንም የዳታቤዙን ስም መስጠት አለብን። አሁንም ኮንካተኔት እናደርጋለን፣ ምክንያቱም የዳታቤዙ ስም አዘ ፊልድ እዚህ ጋር ሴቭ ስላደረግ ነው ያንን ፊልድ ኔም ነው የምንጠቀመው። ስለዚህ this እንልና ዲቢ ኔም የሚለውን ፊልድ እንጠቀማለን። ከዛ በኋላ ይህ የመጀመሪያው ፓራሜትርን ጨርሰናል። ይሄኛው የመጀመሪያው ፓራሜትር ነው። ወደ ታች እንሂድ፣ ስፔስ እንስጠው። ከዛ ሁለተኛው ፓራሜትር ደግሞ ዩዘር ኔም ይፈልጋል። this ዩዘር ኔም። ሶስተኛው ደግሞ ፓስወርድ this ፓስወርድ። አሁን ይሄ ኮኔክት ያደርግና ኮኔክት ያደርገው ነው ኮኔክሽኑን ለዚህ ቫሪያብል ላይ ወይም እዚህ ፊልድ ላይ ሴቭ ያደርገዋል። ከዛ በኋላ ኮኔክት ካደረግን በኋላ አንዳንድ አትሪቢዩቶች ሴት ማድረግ አለብን ፒዲዮ ላይ this ኮን የሚለውን ፊልድ እንጠራና ሴት አትሪቢዩት የሚለውን ፋንክሽን ጠርተን ኤክሰፕሽን ካለ ሴት እንዲያደርግና ኤክሰፕሽን ካለ ሴት እንዲያደርግ የሚያደርግ አትሪቢዩት እንሰጠዋለን። ይህን የምናደርገው ይህንን የሚያገኘውት ከፒዲዮ ላይ ነው። ፒዲዮ እንልና ደብል ኮለን ኮንስታንት ነው attr አንደርስኮር ኤረር ሞድ ፒዲዮ አሁንም ኤረር ሞድ። ይህንን ካደረግን በኋላ እዚህ ጋር እንመጣና ኤክሴፕሽን ካለ ይህም ማለት ኮኔክት ማድረግ ካልቻለ የፒዲዮ ኤክሴፕሽን እንዲሰጠን ቫሪያብል ክሬት እናደርጋለን። ከዛ በኋላ ይህንን ኤክሴፕሽን ኤኮ እናደርጋለን። ኮኔክሽን ኤረር እንልና ሪተርን የተደረገውን ኤረር እንሰጠዋለን። ጌት ሜሴጅ ይሄ ኤክሴፕሽኑ ነው። ከዛ ምንም ኤክሴፕሽን ከሌለ ኮኔክሽን ካለን ሪተርን የምናደርገው this ኮን ነው። እንግዲህ አሁን ኮኔክሽን ሪተርን አድርገናል። በዚህ መልክ ከዳታቤዙ ጋር ኮኔክት እናደርጋለን። ቼክ እናደርገው እንደሚሰራና እንደማይሰራ። ይህን ለማድረግ ወደ ስክራፐር ኢንዴክስ PHP እንሄድና ይህንን ኮመንት እናርገው እና እዚህ ጋር እንምጣና የዳታቤዙን ክላስ እንጥራ። ዲ እንበለውና ኢኳልስ ኒው ዴታቤዝ ከጠራም በኋላ ኤፍ ዲ ኮኔክት የሚለውን ፋንክሽን እንጠራለን። ኮኔክት ካረገ እዚህ ጋር ኤኮ ያርግ ኮኔክትድ፣ አለበለዚያ
else echo not ሴቭ እናርገውና እዚህ ጋር እንምጣና ሎካል ሆስታችን ላይ ሪፍሬሽ እናርገው። ችግር አለ ላይን 98 ላይ ዳታቤዝ ላይን 98 ኢንዴክስ ፒኤችፒ ላይ ኦኬ ኢንክሉድ ማድረግ ያለብን እዚህ ጋር ኢንክሉድ ማድረግ አለብን ዳታቤዙን ኢንክሉድ ፒኤችፒ አሁንም ሪፍሬሽ እናርገው። ችግር አለ ላይን 10 ዳታቤዝ ፒኤችፒ ላይ ፒኤችፒ ላይ ላይን 10 ላይ ምን አለ ችግር አለ ፐብሊክ ፋንክሽን ታይፖ። አሁንም ሪፍሬሽ እናርገው። እንደምታዩት ኮኔክትድ ሆኗል። ስለዚህ እንደዚህ ነው ኮኔክሽናችን ክሬት የምናደርገው። በሚቀጥለው ቱቶሪያል ደግሞ የአንዳንድ የዳታቤዝ ኦፐሬሽኖችን እንዴት ክሬት እንደምናደርግ እናያለን።